ይቻል ምን ነው ስጠራሽ ድሮ ወይ በስዬ ነው እንትዩ አሁን ወይ እሺ ምንንከ አይ ምን ተዘብለ መሰለሽ እሄ ማናቃቸውን ሰዎች እንትና ብሎ የመጥራት ባህላችን እየቀዘቀዘ እየጠፋ የመጣ ይመስልሽ ወነትሱን ያሰብክ ነው ይሁንተም ኩሙ ማልከኝ መስለህ ተቀብራብኝ ነው ሱወሬው ላይ ነው እሺ ሂሩቴ ቅድም ዛን ወንገል ላይ የሆኑ ሰው እንትና እያሉ ተከትለው ሲጠሩኝ ግርምኝ ይሁን የሩቅ ሰው የሰማ ያገኘው ነው መሰለኝ እንትና ሲሉኝ ለምን ሊጠሩ ጫማ የተፈቶ ነበርና እንዳይጥለኝ ነው እሱን ሊነግሩኝ ነው የጠሩኝ ወይ ጥሩ ሰው ናቸው በስዬ እድሜ ይስጣቸው አታመሰግናቸውም ነበር አመሰግንኳቸው ድማ ግን ገረመኝ ይሄ እንትና የመባባል ባህላችን እየጠፋ መምጣቱ